jira ico info cibgara da hultinya zuri madakan wiyitra gwan da mikatalo mikatalalo yih yallan batwar yih katit warno yekatitna etiopia beberkata nagaroch ers bersaacho yitasasaru nacho bemejemera daraja yekatit 11 akabi ye hizbawi weyane harni tigray kadedebit tararaga tigli jemerebet gize yekatit 11 nu yekatit 12 በሁለተኛው የጣሊያን ወረራ ወቅት ሀገራችን ኢትዮጵያ ውስጥ ጣሊያን ለአምስት ዓመታት በቆየችበት ጊዜ የግራዛኑን ጭፍጨፋ ያስተናገደችበት የካቲት 12 እጅግ በጣም አሰቃቂ የሆነ ታሪክ የተከናወነበት ነው። ከዚህ ውጪ የካቲት አብዮት ብለን በኢትዮጵያ ታሪክ ውስጥ የምንጠራውና አጠቃላይ ተማሪዎች የሚመራን የታክሲ መጆች የሚለው ህዝብ እንቅስቃሴ የታየበት የካቲት አብዮትም በዚሁ በየካቲት ወር ውስጥ የተከናወነ ነው። ነገር ግን ሁሉም ፍጻሜዎች ልቆ እጅግ ገልጦ የሚመጣ የአድዋ ድል በዓል የአድዋ ድል በዓል ከድሎቹ ለየት የሚያደርገው እንዴ ምንድነው ብለን ስናስብ ከ1884 እስከ 1885 በበርሊን የተካሄደ አንድ አውሮፓውያን ጉባኤ ነበር። የዚህ አውሮፓውያን ጉባኤ ዋናውና መሰረታዊ ዓላማ መላውን አፍሪካ የመቆጣጠር ሂደት ነው። በዚህ ሂደት ውስጥ አውሮፓውያን መላውን አፍሪካ በኃይል መያዝ ከጀመሩ በኋላ ኢትዮጵያን የዚህ ጣ ፈንታ አንዱ ተካፋይ ስለነበረች በ1869 ዓ.ም የኢጣሊያን የመርከብ ድርጅት የሆነው ሮባቲኖ የሚባለው የመርከብ ድርጅት አሰብን ከሱልጣን ሳላሳቤ በመግዛት አሰብ ላይ የራሱ ንግድ የተከለበትን ሁኔታ እንመለከታለን። አሰብ በ1882 ዓ.ም ከዚህ ሮባቲኖ ከተባለው በጁሴፔ ሳፒቶ ከሚመራው የመርከብ ድርጅት የኢጣሊያን መንግስት በመውሰድ አሰብን የኢጣሊያን ክኝ ግዛት በማድረግ በቀጥታ ጣሊያን በ1882 ዓ.ም አሰብ ላይ ግንኙነት ተከታክሏል። ከዚህ ጋር ተያይዞ በ1885 ዓ.ም ደግሞ አጼ ዮሐንስ ያደረጉትን የህይወት ስምምነት ስህተት ተከትሎ ጣሊያኖች ከግብጽ ተተክተው ምጽዋ ላይ አርፈዋል። ጣሊያኖች ምጽዋ ላይ እንዲያርፉ ያደረጉት እንግሊዞች ናቸው። እንግሊዞች ጣሊያኖችን የመጡበት መሰረታዊ ምክንያት በዋነኛነት ከፈረንሳይ ጋር ያላቸው ከፍተኛ የሆነ የቅኝ ግዛት ፉክክር ስላለ ፈረንሳይ ከምዕራብ ወደ ምስራቅ እንግሊዝ ደግሞ ከሰሜን ወደ ደቡብ አፍሪካ ላይ በሚታደርገው እንቅስቃሴ ጣሊያኖች እንቅፋት ሆነው እንዲቆሙና የፈረንሳይን እንቅስቃሴ እንዲገቱ በማሰብ ነበር። ይህን ተከትሎ ጣሊያኖች ያለማቋረጥ ወደ ውስጥ እየገፉ መጡ። በዚህ ጊዜ አጼ ዮሐንስ አንድ የክተት ጥሪ አደረጉ። ይህ የክተት ጥሪ የኢትዮጵያ ልጆች ልብ አድርገህ ተመልከት፣ ኢትዮጵያ የተባለችው ሀገር አንደኛ እናትህ፣ ሁለተኛ ሚስትህ፣ ሶስተኛ ልጅህ፣ አራተኛ መቃብርህ፣ አምስተኛም ዘውድህ ናት። እንግዲህ የእናት ፍቅር፣ የሚስት ደግነት፣ የልጅ ደስታ፣ የመቃብር ታቃፊነትና የዘውድ ክብር ምን ያህል እንደሆነ አውቀህ ተከተለኝ ብለው በሁለት ሳምንት ውስጥ 80,000 ህዝብ አነቃነቁ። ይህን ህዝብ አነቃንቀው ወደ ከጣሊያኖች ጋር ለመዋጋት ወደዛ ቦታ ላይ ቢሄዱ ጣሊያኖች ለአንድ ወር ሙሉ ከምሽጋቸው ባለመውጣት የአጼ ዮሐንስ ጦር ሲቀርብ በመድፍ በርቀት በመምታት አላስቀረባሏቸው። ይህን ተከትሎ አሉላ የጦር ጀነራል የነበሩት አጼ ዮሐንስ በዛው አካባቢ እየዞሩ ያለ በሚገርም ሁኔታ 500 ጣሊያኖችን አግኝቶ ዶጋሊ በተባለ ቦታ ላይ ዶጋመት እንዳደረጋቸው እናያለን። ከዛም አስቀድሞ በቀጥታ በአውሳ በኩል በአፋር አቋርጠው ወደ ሽማሌ ይመጡ የነበሩ የጣሊያን ሰራዊትን አፋሮች 500ንም ለወሬ ነጋሪ ሳያስተርፉ እንዳለ ጨርሰዋቸዋል። እንግዲህ የኢትዮጵያን ታሪክ ስንመለከት አፋሮች በአውሳ በራ ውስጥ የወርነር ሚንዚንገር ስዊዝ ጀርመን የሚመራውን ይቅርታ እዚህ ጋር የግብጽ ጦር ነው። የግብጽ ጦር በምሳ እንደነበር እናያለን። ለማንኛውም በአንድ በኩል ግብጾች፣ በሌላ በኩል ደግሞ ሌሎች ያሉች ወደዚህ ቦታ የመስፋፋት ፍላጎት እንደነበራቸው እናያለን። ወደ ጣሊያን ልመለስ። ጣሊያን ይህንን ተከትላ አጼ ዮሐንስ እየተንቀሳቀሱ እያለ በሚገርም ሁኔታ አጼ ዮሐንስ ከህይወት ትሪቲ ተከትሎ ማዲስቶች ላይ ባደረጉት ጥቃት የተነሳ ማዲስቶች ለብቀላ መተማን ወረዋል። በዚህ ጊዜ አጼ ዮሐንስ አማራጭ ስላልነበራቸው በቀጥታ ጎጃምን በማጥቃት ቀጥሎ ወደ መተማ ሄደው መተማ ላይ ከጣሊያን ጦር ጋር ውጊያማን ይቅርታ ከማዲስቶ ጦር ጋር ባደረጉት ግጭት አንገታቸው ተቆርጦ ህይወታቸው ሊያልፍ ችሏል። ለማንኛውም ይህን ተከትሎ ጣሊያኖች በስፋት ወደ ውስጥ እየሰፉ በሄዱበት ወቅት በመንገሻ ዮሐንስ እና በአሉላ መካከል የመረብ ስምምነት በ1894-95 ዓ ም ተፈርሟል። ይህም አጼ ምኒልክን ለማጥቃት የተደረገ የጋራ ስምምነት ነበር። ይሁንና መንገሻ ዮሐንስ እና አሉላ
የጣላናችን ኩይሴራ በኤርትራስ በመገንዘባቸውና ጣላናች የመጡት ለቅም ግዛትና ለክፋት ነው በመገንዘባቸው የተነሳ ካፌ ሚሊጋር እርቅ መስርተው የመረብንስ በመሻገር ሰንአፈና ኳቲት ላይ ከጣላናች ጋር ተዋክተዋል። ይሁንና የጣላን ጦር እጅግ ዘመናዊ አደረጃጀት ስለነበረው ባህል እና በቁጥር ይበልጥ ስለነበረ የአሉላና የመንደሻ ዮሐንስን ጦር ሰንአፈና ኳቲት ላይ እንደመታቸው እናያለን። ከዚህ ውጭም በአታጎስ ኤርትራ ውስጥ የገበሬዎችን አመፅ ለመነሳሳት ጣላናች ላይ ቢነሱ ጣላናች እንዲቋቋማቸው አልቻሉም። ስለዚህ ይህንን ተከትሎ ጣላን መረብንስ በማለፍ ወደ ትግራይ ክልል በስፋት መሄድ እንደጀመረ እናያለን። ከዚህ አልፎ መቀሌ ከመቀሌ አልፎ ማማዶዋ ካድዋ መቀሌ ከመቀሌ አልፎ ስካምባላጊ ደቡብ ትግራይ ጫፍ ድረስ ጣላን እየገሰገሰ በመጣበት ጊዜ ኢትዮጵያ ወይም አጼ ምኒልክ ዝም ብለው አልተመለከቱም። የኢትዮጵያ ሕዝብ ጥሪ ያደረገው ወረኢሉ ላይ ጥቅምት ላይ ከተ እንዳገኘ ብለው ባደረጉ ጥሪ 100,000 ጦር በሚገርም ሁኔታ ብሔር፣ ዘር፣ ሃይማኖት፣ ጾታ የተለያዩ ነገሮች ሳይበግሩት ለመጀመሪያ ጊዜ በርካታ ሴቶች የተሳተፉበት የአድዋ ጉዞ መደረግ ጀመረ። ይህንን ጦርነት በአይነቱ ለየት የሚያደርገው እቴጌ ጣይቱ ለብቻቸው ከ5,000 ያላነሰ ጦር መርተው ራሳቸው አንድ ራስ ሆነው መንቀሳቀሳቸው ብቻ ሳይሆን ሴቶች ቤተ መንግስቱ ሰብስበው በሶ ድርቆሽና በወቅቱ ፋሻ ስላልነበረ ጨርቆችን በእንደውድ በማጠብ ሴቶች በሙራል ብቻ ሳይሆን በተዋጊነት እንዲሳተፉ በማድረግ ተንቀሳቅሰዋል። አዝማሪዎች ነበሩ፣ ታቦት ነበር፣ ካህናት ነበሩ፣ ሼኮች ነበሩ። በዚህ ጦርነት ላይ ያልተሳተፈ ኢትዮጵያዊ ያልተሳተፈ ክልል አለ ማለት አይቻልም። የሚገርመው በዛን ሰዓት መንገድ ስላልነበረ ይሄ 100,000 ጦር መንገድ እየጨፈጨፈ እያስተካከለ እየቆረጠ ነበር ሄደው እና ዛሬ ላይ ሆነን የመኪና መንገድ በወጣበት ሁኔታ ተጉዘን ከምናስበው እጅግ የገዘፉ ተራራዎችን ወጥተው ቁልቁለቶችን ወርደው ነበር እነዚህ ሰዎች በአንድነት የተንቀሳቀሱት ወደዛ ቦታ። እና አድዋ ለመድረስ ያለው ጉዞ ምን ያህል ከባድ እንደሆነ ይታያል። ይሁንና ከአድዋ በፊት አጠር አጠር ለማድረግ ታሪኩን የአምባገነን ጦርነት በፊታውራሪ ገበየውና በሜጀር ቶዘል የጣሊያን ጦር አማካኝነት ሲካሄድ ፊታውራሪ ገበየው የሜጀር ቶዘልን ጦር አምባላጌ ላይ አሸንፈውታል። ከዚህ በኋላ ጣሊያኖች ሸሽተው ሁለተኛ ምሽጋቸው ያደረጉት መቀሌ ላይ ነበረ። መቀሌ በሚገባ ተጠናክረው በመድፍ አላስቀርም በማለት በመትረየስ ዙሪያ በሚገባ በሚጠበቅ ጦር ወረው ስለነበረ ሁኔታን ማሸነፍ የማይቻልበት እጅግ በጣም አስቸጋሪ ሁኔታ ተፈጠረ። በዚህ ጊዜ እቴጌ ጣይቱ አንድ መላ መጡ። ይህም የጣሊያን ጦር ውሃ የሚያገኝባት አንድ ምንጭ ነበረች መቀሌ አካባቢ። ውሃ የሚቀዳው ከዚህ ቦታ በመሆኑ ካላቸው 5,000 ጦር ውስጥ 900 ጦር በመምረጥ ብትሞትና ብትሰዋ ልጆችን እኔ እናቶን ያሳድግልሃለሁ አይዞህ በማለት 900 ጎበዝ መርጠው ከሴትም ከወንድም በቀጥታ የውሃውን ከበባ እንዲካሄድ አድርገዋል። ስለዚህ ጣሊያን ለሁለት ሳምንት ያህል ውሃ ማግኘት አልቻለም። ምክንያቱም እነዚህ 900 ጦሮች ቦታ ላይ በሚገባ ወጥረው ይዘው ጣሊያን ወደ ውሃ እንዳይቀርብ አደረጉት። ከዚህ በኋላ ውሃ ውሃ እያለ እጅ ሰጥቶ ወጣ የጣሊያን ጦር። ይህም ሲሆን ኢትዮጵያ በሚገርም ሁኔታ ይህንን እጅ የሰጠ ጦር መግደል ወይም ደግሞ ሌላ ነገር አይደለም ያደረጉት፣ አሁንም እርቅ ይፈልጉ ስለነበረ ድርድር በማድረግ በቀጥታ ጣሊያኖች ወደ አድዋ እንዲሄዱ አድርገዋል። እዚህ ጋር ምኒልክ የተጠቀሙት አንድ ትልቅ ስልት ምንድን ነው? እስከ አድዋ ድረስ ተከትለው መሄድ ነው ያለ ጦርነት። ስለዚህ እነዚህን ሰዎች በማጀብ አድዋ ድረስ ደረሱ። አድዋ አካባቢ ሲደርሱ ደግሞ እጅግ በጣም የተጠናከረ በጣም ሰፊ የሆነ የጣሊያን ጦር እንደነበር እናያለን አድዋ ላይ። ስለዚህ የአድዋ ጦርነት ምን አይነት መልክ ነበረው ብለን ስናስብ ጣሊያኖች እጅግ የተሳሳቱ መረጃዎች እንደደረሷቸው እናያለን። ይሁንና እጅግ በጣም የተደራጀ 20,000 ጦር ዘመናዊ ጦር በአሪሞንዲ፣ በዳቦር ሜዳ እና በታዋቂው ባራተሪ የጦር መሪያቸው በአራት ጀነራሎች የሚመራ ጦር እዛ ቦታ ላይ እንደነበር እንመለከታለን። እና ለማንኛውም ጦርነቱ ተካሄደ። ትልቁ ነገር እሱ አይደለም። ጦርነቱ ሲካሄድ ኢትዮጵያውያን የሚገርም መስዋዕትነት ከፍለዋል። 25,000 የሚሆን ጦር ከኢትዮጵያውያን ያልቋል። ከጣሊያኖች እጅግ በጣም ሰፊ ቁጥር ያለው ከ10,000 ያላነሰ ጦር ተሰውቷል። ይሁንና በሚገርም ሁኔታ ከኢትዮጵያ በአድዋ ጦርነት ላይ አንድም ሰው አልተማረከም። የኢትዮጵያን የረጅም ዘመን ታሪክ ብንመለከት አርበኞቻችን የተማረኩበትን ሁኔታ አናገኝም። በጣሊያን በኩል ግን 7,000 ጦር ተማርኮ ነበረ። አሁን ዋናው ትልቁ ነገር ከአድዋ የምናገኘው ጠቀሜታ ምንድን ነው፣ አድዋን ተከትሎ ምን ሆነ የሚለው የዚህ ታሪክ ማጠንጠኛና ፍጻሜው ነው የሚሆነው። አንደኛው አድዋ ላይ ካሸነፍን በኋላ ጣሊያኖች የውጫሌን ውል ኤርትራን የመያዝና በኢትዮጵያ ላይ
ያላችሁን ፍላጎት የሚያሳይ የውጫሌ ወል ነበር የውጫሌ ወልን ተገደው ሰርዘውት በመጥኩ በ1896 ዓመተ ምህረት እንደ አውሮፓ አቆጣጠር ነው ተክላላ ዘመኖች የምናገረው በ1896 የአዲስ አበባ ስምምነት ተደረገ ይሄ ማለት ጣሊያን መሸነፏና ምናም የጦር ምርኮኞቹ እንዲለቀቁላት ሆኖ 1896 የአዲስ አበባ ስምምነት መፈረሟ ብቻ ሳይሆን ኤምባሲዋንም ከፍታለች ስለዚህ የመጀመሪያው ኤምባሲ በኢትዮጵያ ውስጥ የጣሊያን ኤምባሲ ሆኖ በ1896 ዓመተ ምህረት ተከፍቷል ይህን ተከትሎ በ1897 ፈረንሳይና እንግሊዝ በ1903 አሜሪካ በ1905 ጀርመን ይያለ በዛሬው እለት ወይም ደግሞ አሁን ባለው ድባብ ኢትዮጵያ ከኒውዮርክ ጄኔቫና ቬና ከተላ አዲስ አበባ አራተኛዋ የዲፕሎማቲክ መናሪያ በደረጃ ሶስተኛ ነገር ግን ከአራቱ ዓለም አቀፍ የዲፕሎማቲክ መናሪያ አንዷን ጥቶር ማድረጉ ያዷ አይደል ውጤት ነው ከፍተኛ የሆነ ኤምባሲዎች እዚህ ጋር መከፈታቸው አንድ ይሄን ያዝን ይችላል ሁለተኛው የአድዋ ጦርነት በተጠናቀቀ በአራት አመቱ በ1900 ዓመተ ምህረት የፓን አፍሪካን ወይም የመላው አፍሪካን ክስቀሳ በነ ዶክተር ኢ ዊሊያም ቡጋርድ እንዲሁም በነ ዱባይ ማለት ነው በነ ማርከስ ጋርቢና በነ ሲልቨስተር ዊሊያም ተከነባብሮ በመላው ዓለም ላይ የጥቁሮች የነጻነት ትግል ጀመረ እንመለከታለን ስለዚህ የጥቁሮች ዓለም አቀፍ ፓን አፍሪካኒዝም እንቅስቃሴ እያደገ መጥቶ በማንቸስተር ላይ በ1945 አምስተኛው የፓን አፍሪካን ኮንፈረንስ ሲካሄድ ከአፍሪካ ለመጀመሪያ ጊዜ የተለያዩ ምሁራን ተሳትፈውበታል ለምሳሌ የጋና የነጻነት የመጀመሪያው ፕሬዝዳንት 1957 የነበረው ዶክተር ኳሚ ንክሩማ ጆሞ ኬንያታ የናይጄሪያው ናሚዲ አዚክዌና በጣም ታዋቂ የሆኑ አፍሪካውያን መሳተፋቸው ይህን ተከትሎ 1958 የመላው አፍሪካ ጥሪና 1963 የአፍሪካ አንድነት ድርጅት አዲስ አበባ ውስጥ እንዲመሰረት ያደረገው መሰረቱን ይዞ የአድዋ ድል ነው ስለዚህ አድዋ ድል ሌላ ውጤት የአፍሪካ ህብረት አዲስ አበባ ውስጥ መሆኑና ቅድም ባልነው አራተኛው ታላቋ ዲፕሎማቲክ መናሪያ እንድትሆን ከፍተኛ አስተዋጽኦ እንዳበረከተ እናያለን ከዚህ ውጪ በጣሊያን ሀገር ውስጥ ራሱ ብንመለከት አድዋ ምኒልክና ጣይቱ ካሸነፉ በኋላ ሰላማዊ ሰልፍ ነበር ጣሊያን ውስጥ የሚገርመው ሰላማዊ ሰልፉ ብራቮ ምኒልክ ብራቮ ጣይቱ አፍሪካን ለቃችሁ ውጡ ነበር የሚለው በጣሊያንኛው ቪቫ ምኒልክ ቪቫ ጣይቱ ቪያ ዴላ አፍሪካ ስለዚህ ከፍተኛ የሆነ ቀውስ አውሮፓ ውስጥ ፈጥሯል የአውሮፓና የምዕራቡ ዓለም ጋዜጦችና መጽሔቶች በፊት ለፊት ገጻቸው ምኒልክና ጣይቱ ጀግኖቻችን በማለት አወድሰው እንዲያወጡ አስገድዷቸዋል ይህ ለመላው የአፍሪካ ህዝብ የነጻነት እንቅስቃሴ ፋና ወጊ መሆኑን እንመለከታለን እሱ ብቻ አይደለም ኔግሪቲዩድ የተባለው ጥቁረት ውበት ነው የሚለው ንቅናቄ በደቡብ አፍሪካ ባንዱ ሀገር ሳይሆን ደቡባዊ አፍሪካ ክፍል ባሉ ሀገሮች ውስጥ ኢትዮጵያኒዝም የሚል እንቅስቃሴ አድዋን ተከትሎ ኢትዮጵያን ስም በመያዝ ኢትዮጵያኒዝም የሚባል እንቅስቃሴ ተጀምሮ ነበር የዚህ ኢትዮጵያኒዝም እንቅስቃሴ መሰረትም የአድዋ ድል ነው ማለት ነው ከዛ አንፃር የአድዋ ድል ዓለም አቀፍ የሆነ ጠቀሜታ አለው የጥቁሮች ድል ነው እንደገና የዓለም ነጻነት ወዳድ ነጻነት ናፋቂዎች የጋራ ድል ነው ማለት ነው ስለዚህ ስለ አድዋ ድል በርካታ ሰዎች አውርተውታል እና አድዋ የአድዋ ድል እንዴት ተገኘ ብለን ብናስብ በአንድ በኩል በፍጹም የማይረሱት አጼ ምኒልክና እቴጌ ጣይቱ ከፍተኛ ቦታ ይሰጣቸዋል እነሱ ባይኖሩ ኖሮ ምን ይፈጠር ነበር የሚለውን ግን ከዚህ ጋር ማንሳቱ በጣም አስፈላጊ ነው የሚሆነው አድዋ ባይኖር ኖሮ የአድዋ ድል ባይደረግ ኖሮ ለምሳሌ እሱን ተከትሎ በ1906 የቅኝ ገዢዎችን ፍላጎት ምንመለከት ፈረንሳይ በቀጥታ ከጅቡቲ እስከ አዲስ አበባ የጀመረችውን የባቡር ሀዲድ ተከትላ አዲስ አበባንና የባቡር ሀዲዱን እንዳለ ይዛም ተደው ምትወጣ ፈረንሳይ ናት ስለዚህ የሀረር ኦሮሞ ከዚህ በመስራቅ በኩል ከአዲስ አበባ ጀምሮ ያለው መስራቁ ክፍል በመሆኑ አንድ ላይ በሌላ ሀገር ውስጥ ይወጣ ነበር ምን አይነት ስም ይዛል አናውቅም ሁለተኛው የአባይን ተፋሰስ ግብጽና ሱዳንን የሚያክል ነገር ያዘችው እንግሊዝ የአባይን ተፋሰስ የሚያስፈልጋት ስለነበረት በነበራት ኃይል የተበታተነ ጦር ኖሮ ይሄን ኃይል ያቆመዋል ተብሎ አይታሰብ መላው አፍሪካ ተይዞ ያልተያዘው ኢትዮጵያ ስለዚህ ወለጋ ጎጃምና የመሳሰሉት ክፍሎች ጎንደር የመሳሰሉት ክፍሎች ደግሞ እንዳለ ከማን ጋር ተያይዘው ነፃ ይወጣሉ ማለት ነው በእንግሊዝ ስለዚህ ሌላ ሀገር ነበር የሚሆኑት ማለት ነው መሃል ለመሃል ደግሞ ጣሊያኖች ስለነበሩ የሚይዙት መሃል ያለውን ቦታ ጣሊያኖች ይዛሉ ማን ነው ሌላ ሀገር ሆኖ ይወጣል ስለዚህ ኦሮሞ አማራ የተለያዩ ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦችን በተከፋፈለ ማንነት ውስጥ ራሳቸውን ያገኙ ነበር ልክ አሁን የቦረና ኦሮሞ ከፊሉ ኬንያ ውስጥ ነው ያለው ሶሎሎ መርሳቢትና ኢሲዮሎ የሚባሉ ሶስት ክፍሎች ስለዚህ በእነዚህ ቦታ እንዲሆኑ ያደረገው የአጼ ምኒልክ በወቅቱ ቶሎ ወደዛ ቦታ ለመድረስ ነው ቢዘገዩ ሊያስከፍል የሚችለው ዋጋ ከባድ ነበር ስለዚህ በአንድ በኩል ለአድዋ ጀግኖች ቦታ ንስጥ በሌላ በኩል ለታሪካችን ትልቅ የሆነ ክብርና ቦታ ንስጥ በመጨረሻ ታሪካችን በሙሉ የትኛውም ታሪካችን ጎዶሎ
ሙሉ የኢትዮጵያ የጋራ ታሪክ ነው። በእነዚህ ሁለት ተከታታይ ክፍሎች ለማንሳት የሞከርኩት አጠቃላይ ታሪካዊ ዳራ ነው። ነገር ግን በቀጣይ ክፍል በሚገባ አሁን ካለው ፖለቲካ ጋር እያሰናሰልና እያያዝን የሚተነተን በመሆኑ የበለጠ ውበት ያለው የበለጠ የምትወዱት ክፍል እንደሚሆን አምናለሁ። እነዚህ ሁለት ክፍሎች ግን በቀጣይ ያጠነጠኑት ታሪክ ላይ ነው። ፖለቲካ ላይ፣ ኢኮኖሚ ላይ፣ ማህበራዊ ህይወትና ባህላዊ ተጽዕኖ ላይ ታሪክ መጣመሙ ያመጣውን ፋይዳ አላየ ነው። እሱን በቀጣይ ክፍል እንመለከታለን። በጥሞና ስለተከታተላችሁን ሁላችሁንም ከልብ እናመሰግናለን።